ያጩ ቲቶሪያል አጭር ተከታታዮች ስሜ አቤል ወንቅን ይባላል። የዚህኛው ክፍል አውቶካድን እናያለን ማለት ነው። በባለፈው ክፍላችን ወይም በፓርት ዋን ክፍላችን የተወሰኑ የአውቶካድ ቱሎችን እንዴት ኮማንድ አድርገን ወይም ትእዛዝ ሰጥተን መስራት እንደምንችል አይተናል። በዚህኛው ክፍል ደግሞ የተለያዩ ሀሳቦችን ወይም ደግሞ የተለያዩ ነገሮችን በመስራት እንቀጥላለን ማለት ነው። ስለዚህ ከዛ መካከል አንደኛው ሜትድ ኦፍ ኢምፑቲንግ ፖይንት ወይም ፖይንቶችን አውቶካድ ውስጥ እንዴት መክተት እንደምንችል እናያለን። ስለዚህ በሶስት አይነት መንገድ ኢምፑቲንግ ሲስተምን እናያለን ማለት ነው። በተለያየ ኤግዛምፕል መስራት እንችላለን። ለምሳሌ እዚች ጋር ባለችው ኤግዛምፕል ሜትድ ኦፍ ኢምፑቲንግ ዳታን መስራት እንችላለን ማለት ነው። ሶስቱ አብሶሉት፣ ሪላቲቭ ኤንድ ፖላርን በመጠቀም መስራት እንችላለን። ከዛ በፊት ግን የተወሰኑ አይዲያዎችን ለማንሳት እንሞክር። አንድ ድሮይንግ ከመስራቱ በፊት መጀመሪያ ዩኒቱን ማስተካከል ይኖርብናል። ዩኒት ለማስተካከል ፎርማት ውስጥ ዩኒት የሚላለ እዛች ውስጥ ገብተን ፎርማት ዩኒት ወይም ለመድገም ያክል ፎርማት እዚች ጋር ዩኒት የምትላለች ዩኒት ውስጥ በመግባት ማስተካከል እንችላለን። አንደኛ ሊንግስ ስንሰጠው ሊንግስ ታይፓችን በምን አይነት ይሁን፣ በዴሲማል ይሁን በፕሪሲሽን ይሁን በዴሲማል ይሁን ኦር በተለያዩ አርክቴክቸራል ኢንጂነሪንግ የሚባሉ አሉ። ያው ዩዥዋሊ እኛ በዴሲማል ነው የምንጠቀመው። ሊንግስ ከነጥብ በኋላ ብንሰጠው ችግር የለም ይቀበላል ማለት ነው። ሌላው ከነጥብ በኋላ ያለው ፖይንት ምን ያህል ይርዘም የሚለው ዜሮ ነጥብ እዚህ ከሆን 4-0 ያሳየናል፣ ወይ ከነጥብ በኋላ 4 ድረስ ብናስገባለት ይቀበላል ማለት ነው። አምስተኛ ግን ብናስገባለት ያጠጋገውና ወደ 4 ይቀይረዋል ማለት ነው። ስለዚህ የምንፈልገውን እዚህ ጋር ማስገባት ይኖርብናል ማለት ነው። በመቀጠል ደግሞ ከታች እንትኖች ዩኒቶች አሉ፣ ኢንች፣ ሴንቲሜትር፣ ሜትር የሚባሉ አሉ። ዩዥዋሊ ኢትዮጵያ ውስጥ በሜትሪክ ነው የምንጠቀመው። በሜትሪክ ሆኖ ደግሞ ወይ ሚሊሜትር ወይ ሴንቲሜትር ነው፣ አንዳንዴ ሜትርም ልንጠቀም እንችላለን። ብቻ እኛ የምንሰራበትን ዩኒት ማስገባት ይኖርብናል። ለምሳሌ እኔ ሴንቲሜትር ብዬ ባስገባ እዚህ ጋር የምጽፋቸው ቁጥሮች በጠቅላላ በሴንቲሜትር እንደሆኑ ማወቅ አለብኝ። ለምሳሌ በሜትር ያሉኝ ቁጥሮችን ወደ ሴንቲሜትር እየቀየርኩ ማስገባት ይኖርብኛል ማለት ነው። ሌላው አንግል ታይፓችንም ዴሲማል ታይፕ ሊሆን ይችላል። ለምሳሌ 45 ዲግሪ ወይም ደግሞ 45.5 ዲግሪ ምናምን ሊኖር ስለሚችል እሱም ነገሮች በነጥብ ይቀመጡ። ፕሪሲሽን ወይ አንድ ወይ ደግሞ ከነጥብ በኋላ አንድ ወይም እንዳይኖረው ማድረግ እንችላለን። እኛ እንደፈለግ ነው ማስቀመጥ እንችላለን ማለት ነው። ሌላው ክሎክዋይስ ምትለዋል። ማርክ ካረግን አንግል ሲሰራ በክሎክዋይስ ነው፣ ነገር ግን ኦሪጂናሊ አንግል የሚሰራው አውቶካድ በአንቲ ክሎክዋይስ ነው ማለት ነው። እሱም ባለበት እንትሆና ኦኬ ብለን እንውጣ። ስለዚህ ያው ፎርማት ውስጥ ገብተን ዩኒት አስተካከልን ማለት ነው። ዩኒት ካስተካከልን በኋላ ደግሞ የተለያዩ እንትኖችን ጽሁፎችን ማስተካከል ይኖርብናል ማለት ነው። ለምሳሌ መጽሐፍ ያስፈልገናል፣ ጽሁፍ ማለት ነው። ለምሳሌ እዚች ጋር ኤ የምትል ምልክት አለች። እቺ ቴክስት መጽሐፊያ ነች። ለምሳሌ ኤ የምትሏን ነክቼ እዚች ገብትቼ ልክ እንደዚች አራት ማዕዘን ነገር ብሰራለት ጻፍ ብሎ የሚመጣው ዊንዶ ይኖራል። እዚች ጋር ጻፍ ይለኛል። ለምሳሌ ብንጽፍበት ሲቪ ኢንጂነር አቤል ብለን ብንጽፍ አሁን እችን ኦኬ ብንላት እዚህ ጋር ጽፏታል። በደንብ ብዙም ስናደርግ እናገኛታለን። ነገር ግን እዚሁ ጋር እንዳለ ጽሁፋችንን ማትለቅ እንችላለን። ለምሳሌ እናጠፍተ ነው። ጽሁፋችንን ማትለቅ ማለት ፎንቱን ማስተካከል ማለት ነው። ፎንቱን ተለቅ ተለቅ ማለት ስለዚህ የቴክስታችንን ፎንት ትልቅ ለማድረግ ፎርማት ውስጥ እንገባና ቴክስት ስታይል ወይም የቴክስታችንን ስታይል እናስተካክላለን ማለት ነው። ቴክስት ስታይል ላይ ስንገባ ይሄ ዊንዶ ይከፈታል። ስለዚህ ሄታችንን እዚህ ጋር መጨመር ማለት ነው። ለምሳሌ 5 ላድርገው ሄቴን። ሌላው ደግሞ የአጻጻፍ ስልቴ አሁን ለምሳሌ ወርድ ስንጽፍ ብዙ ጊዜ ታይምስ ሮማን እናደርጋለን። ሶ ለምሳሌ ታይምስ ሮማን እንኳን ብናደርግ እዚህ ጋር ያሳያቸዋል። ታይምስ ሮማን አደረገው ማለት ነው። ሬጉላር ቦልድ ኢታሊክ፣ ቦልድ ዊዝ ኢታሊክ የሚባሉ ነገሮች አሉ። ወይም ደግሞ ቦልድ ማለት ደመቅ ደመቅ ሲል ነው። ለምሳሌ እንዲህ ባረገው ደመቅ። ቦልድ ኢታሊክ ደግሞ ብሎ ቦልድ ሆኖ ትንሽ ጎልገድ ያለ ጽሁፍ ማለት ነው።
ኢታሊክ ብቻ ካልኩ ደግሞ ዝም ብሎ ወልገድ ያለ ማለት ነው። ለምሳሌ እኔ ቦልድ ኢታሊክ ላለ ወፍረው እንደገና ወልገድ ያሉ ለማለት ነው። አፕ ላይ ብንና ክሎዝ እናርግ። ስለዚህ አሁን መልሰን እንጻፍ። እችን ቴክስት ብዬ ብጽፍ አካያችሁት ኤቢሲ የሚለው ራሱ ትንሽ ተለቅ ይላል። እዚች ጋር ብዬ ክሊክ ሳደርግለት ጻፍ ይለኛል። ሶ አቤል ሙሉቀን ስለዚህ እንድትጨርጊ ሲቪል ኢንጂነር ብለው ምን ያድርገዋል? ተለቅ እንዳለ ይጽፍልናል ማለት ነው። ለምሳሌ እዛው ጋር ኤዲት እናድርገውና እቺ ወደ ጎን እንደዚህ እንዲጽፍልን ከተፈለገ እዚች ጋር ቀስት አለች። እሷን ቀስት ይዘን እንዲመሳብ ነው። በደንብ ስንስበው ወደ ጎን ሙሉን ይጽፍልናል ማለት ነው። አሁን እዚህ እንደምታዩት ሲቪል ኢንጂነር አቤል ሙልቀን ብሎ ይጽፍልኛል ማለት ነው። ስለዚህ ለምሳሌ ላጥፋት፣ ሌላ አጻጻፍ ስልት ደግሞ ላሳያችሁ። እዚህ ጋር እቺን መርጠን ቴክስት ወይም መልቲ ላይን ቴክስት መርጠን የሰራ ነው፣ ወይም ከኪቦርድ ላይ ቴክስት ብለን መጻፍ እንችላለን። ኪቦርድ ላይ ቴክስት ብላችሁ ኢንተርስቶ ስፔሲፋይ ስታርቲንግ ፖይንት ይላል። ቴክስት የሚለውን ከተጠቀምን የሚጽፈው የአጻጻፍ ስልት ላይን ይሆናል። ምናልባት ቅድም ካስተዋላችሁ እቺ መልቲላይን ቴክስትን ስመርጥ በምንድን ነው የጻፈልኝ? በአራት ማዕዘን ወይም ሬክታንግል በመስራት ነው የጻፈልኝ። ይሄኛው ቴክስት የሚለው ግን በላይን ትእዛዝ ነው የሚጽፍልኝ። ለምሳሌ ስታርት ፖይንት ይላል ከዚህ ጋር ለዋለ ሮቴሽን አንግል እሺ ዜሮ ይሁን። ስለዚህ እዚህ ድረስ ስለው ራሱ ይጻፍልኛል። ወይም ደግሞ ብንደግሞ ቀጥ እንዲል ኦርቶንና ብራትና ቴክስት ብለን እንጻፍ። ቴክስት ብለን ጽፈን ኢንተርናል ምን ይላል? ስፔሲፋይ ስታርቲንግ ፖይንት። ለምሳሌ ከዚህ ጋር እንደዚህ ነው እናሰምርለት። ወደ እንደ ቅድሞ ሬክታንግል ሳይሆን እንሰራለን፣ ጀስት ላይን ነው። ወደዚህ ታሰምርለታል። ለምሳሌ እዚህ ድረስ ስትለው ክሊክ ስታደርገው ጻፍ ይልሃል። ሶ አቤል አቤል ሙልቀን ሲቪል ብለህ መጻፍ ትችላለህ ማለት ነው። ስጨርስ ሌላ ቦታ ሄደህ ክሊክ ስታደርግ ከዛ ስኬፕ የሚለውን ከኪቦርድ ላይ ስትነካ ያጠፋላል ማለት ነው። ስለዚህ ጽሁፎችን በዚህ መልክ መጻፍ እንችላለን ማለት ነው። ሶ ይህንን የተወሰኑ ነገሮችን ማየት ከቻለን በኋላ ወደ እነኚህ ስዕሎች እንሄዳለን ማለት ነው። ስለዚህ እነኚህ ስዕሎች ያው ሶስት አይነት የኢንፑቲንግ ሲስተም አለ ብለናል፣ አብሶሉት፣ ሪላቲቭ እና ፖላር። እነሱን በመጠቀም የሚሰሩ ናቸው። ስለዚህ እንጀምር። ከላይ ያለው ወይም ትልቁ ሬክታንግል በሁለት ትእዛዝ ተሰርቷል። አሁን አብሶሉት ማለት ኮኦርዲኔት ሲሰጥ የምሰራበት የመስሪያ ስልት ነው። ለምሳሌ እዚህ ጋር ወርልድ ኮኦርዲኔት ሲስተም ይላል። ዜሮ ዜሮ ላይ ነው የመጀመሪያው የሬክታንግሉ መነሻ፣ ዜሮ ኮማ ዜሮ ላይ ነው ወይም ደግሞ ኦሪጅን ላይ ነው ማለት ነው። ሶ የተሰጠኝ ይሄ ትልቁን ሬክታንግል ለመስራት ሁለት ፖይንት ብቻ ነው፣ አንድ እዚህ ጋር አንድ ደግሞ እዚህ ጋር ነው። ሁለት ፖይንት ብቻ ነው የተሰጠኝ። ላይን ትእዛዝን ከተጠቀምን እቺ ጥግ ታስፈልገኛለች፣ እቺ እቺ እቺ፣ በአጠቃላይ አራት ዳታ ያስፈልገኛል በላይን ትእዛዝ ከሰራው። ሁለት ዳታ ብቻ ካለኝ ግን የምንሰራው በምን አይነት ነው? የምንሰራው ሁሌም በሬክታንግል ትእዛዝ ይሆናል። በትራያንግል በሬክታንግል ትእዛዝ ሶሪ ሬክታንግል ትእዛዝ ይሆናል ማለት ነው። ስለዚህ ሁለት ብቻ ነው የተሰጠኝ። ሬክታንግል እንጀምራለን ማለት ነው። ሬክታንግል እናዛለን። ሬክታንግል ስናይ ስፔሲፋይ ፈርስት ኮርነር ፖይንት ይላል። ስፔሲፋይ ፈርስት ኮርነር ፖይንት፣ ኮርነር ፖይንት ማለት የት ጋር ልነሳና ሬክታንግል ልስራ እያለ ነው። ስንት ነው? ዜሮ ኮማ ዜሮ ኦሪጅን ለማለት ነው። ኢንተር ስንለው ሴንሱን ብናደርገው እዚህ ጋር ያሳያቸዋል የት ጋር እንደተነሳ። ከዚች ጋር የተነሳች ማለት ሪክታንግል እንደማለት ነች። ስለዚህ ወደዚህ ብመለስ የመጨረሻው ፖይንት ደግሞ ቴን ኮማ ሰበን ቀጣ ያለው ፖይንት ስጠኝ ይለኛል። ዜጋ ስፔሲፋይ አዘር ኮርነር ሲልኝ 10.7 ብለን ኢንተር ስንለው እናደርገን ሪክታንግላችንን በእንደዚህ አይነት ልክ ያስቀምጥልናል ማለት ነው። ስለዚህ ትልቁን ሪክታንግል አስቀምጥን፣ ቀጣይ ደግሞ ሲች ውስጥ ያሉትን ነገር መስራት እንጀምራለን። ስለዚህ አብሶሉት፣ ሪላቲቭ እና ፖላር። አብሶሉትን ስንጠቀም የመጀመሪያ ፖይንት እዚህ ጋር ምናለኝ? 1.2 1.2 አሁን እዚህ ጋር ካያችሁት አንድ እዚህ ጋር ፖይንት አለኝ፣ እዚህም ፖይንት አለኝ፣ እዚህም ሁሉም ጋር ፖይንት አለኝ። አራት ፖይንቶች አሉ።
ስለዚህ አራት ፖይንቶች ካሉኝ ምንም መጠቀም ይችላል። አራት ፖይንት ተከተስተኝ ላይንም መጠቀም ይችላል። በላይን ተዛዝ መስራት ይችላል። በላይን ተዛዝ መስራት ይችላል አራት ፖይንቶች ከተሰጡኝ። ስለዚህ እንጀምረው 1 ኮማ 2 ነው፣ ከዛ 3 ኮማ 2 ለምሳሌ ላይን እናዛለን። ምን ይላል? ስፔሲፋይ ፈርስት ፖይንት ይላል። 1 ኮማ 2 ብለን ኢንተርሰን ነው ፖይንቱን ይሰጠናል። ከዛ አይ ቲንክ 3 ኮማ 2 ነው ቼክ ለማድረግ 3 ኮማ 2 ነው 3 ኮማ 4 3 ኮማ 2 ኢንተር 3 ኮማ 4 ኢንተር ሲ ደረሰ አስሮ ከላይ ከላይ የመጨረሻ ወደዛ የምትሄደው 1 ኮማ 4 4 ኢንተር የመጨረሻዋን ስጭካ ክሊክ ማለት እንችላለን። መዝጋት ወይም ሲ ብለን ኢንተር ማለት እንችላለን። ስለዚህ ይህን ሬክታንግል ሰራን ማለት ነው። አንዳንዴ ለምሳሌ ላጥፋትና ላሳያችሁ። እዚች ከታች ዳይናሚክ ኢንፑት ምትለገራለች። እዚህ ጋር ዳይናሚክ ኢንፑት ይሄ አሁን ለጊዜው ኦፍ ነው። ለምሳሌ ኦን ላድርገው። ይሄ አሁን ኦፍ ነው። ይሄ ኦን ላድርገውና ላሳያችሁ። ነድገማት የሆነዋል ትእዛዝ የጀመረው 1 ኮማ 1 ኮማ 2 ከዛ 3 ኮማ 2 3 ኮማ 2 ብንለው እንደዚህ አይነት እንሰራለን። ለምሳሌ ይሄን ስኪፕ ብንለው ኢንክላይንድ ላይ እንሰራለን። ለምን ዳይናሚክ ኢንፑትን ኦን ካረጋችሁት እሱ የሚያስበው አውቶካድ የሚያስበው በማትስ ይሆናል ማለት ነው፣ ወይም ደግሞ በካርቴዥያን። ለምሳሌ ምን ማለት ነው ብናየው፣ ይሄን ፖይንት 1 ኮማ 2 ፖይንቷን አግኝቷታል። ቀጣይ 3 ኮማ 2 ማለት ወደ x 3 ይሄዳል፣ ወደ y ደግሞ 2 ይጓዛል ለማለት ነው በማትስ ሲሆን። ነገር ግን በኮኦርዲኔት ወይም በወርልድ ኮኦርዲኔት ሲስተም ከሆነ ግን 3 ኮማ 2ን የሚያያት እንደ ኮኦርዲኔት ይሆናል እንጂ እንደ ማትስ አይሆንም። እንደ x እና እንደ y ያያት እንደ ኖርዚንግ እና እንደ ኢስቲንግ ቦን አለበት ማለት ነው። ለዛ ነው አንዳንዴ ኦን ይያለ ራሱ እንዲሰራለን ለማድረግ ከተፈለገ ራይት ክሊክ ሴቲንግ የሚለውን ገብተን እዚህ ጋር ፖይንተር ኢንፑቲንግ ጋር ሴቲንግ ውስጥ ስንገባ ፖላር ሪላቲቭ ምናምን ይላል። እቺ ሪላቲቭ የምትለው ወደ አብሶሉት መቀየር አለበት። አብሶሉት ላይ አርገን ኦን እንዳለ ይሰራ ችግር የለብንም። ካልሆነ ደግሞ እዛው ላይ እንዳለ ከሆነ ምን ማድረግ ይኖርብናል? እቺን እናጠፋታለን፣ ኦፍ እናደርጋታለን ዳይናሚክ ኢንፑት። ከዛ መሳል እንችላለን። ለምሳሌ ይሄን አጥፍተን ላይን እናዛለን 1 ኮማ 2 ኢንተር 3 ኮማ 2 ሮ አይ ቲንክ ቼክ ለማድረግ 3 ኮማ 2 ከዛ 3 ኮማ 4 3 ኮማ 2 ኢንተር ከዛ 3 ኮማ 4 ኢንተር ከዛ 1 ኮማ 4 1 ኮማ 4 ኢንተር እዚህ ጋር ከፈለክ መጨረስ ከፈለግን ክሎዝ ሲነክተን ኢንተር ብንለው ክሎዝ ያደርጋታል ማለት ነው። ስለዚህ የመጀመሪያዋን ሬክታንግል ሰራን። ሰው እቺ በጣም አስፈላጊ ነች፣ ዳይናሚክ ኢንፑት የምትለው ኦን ካረጋችኋት ግዴታ ሄዳችሁ ሪላቲቭ ላይ ያለችውን ወደ አብሶሉት መቀየር አለበት። ሪላቲቭ ላይ ከሆነ በማትስ ነው የሚያስበው ማለት ነው። ሶስት ወደ ላይ ሶስት ወደ ኤክስ ዳይሬክሽን ሁለት ወደ ላይ እያደረግና ወደ ላይ ስለሚገፋት ማለት ነው። ኮኦርዲኔት ሲስተም ግን አብሶሉት ካረግ ነው በኮኦርዲኔቱ ብቻ መስራት ይጀምራል ማለት ነው። በመቀጠል ሪላቲቭ እንሰራለን። ሁሌም ማስታወስ ያለባችሁ ነገር ማንኛውንም ኢንፑት ስንጠቀም የመጀመሪያው ኢንፑቲንግ ዳታ ሁሌም በአብሶሉት መሆን አለባት። ሁሌም አብሶሉት ኮኦርዲኔት ሲስተም ነው የምንጠቀም የመጀመሪያው። ሪላቲቭም ሊሆን ይችላል ፖላርም ሊሆን ይችላል የምንሰራው ግን ሁሌም ማወቅ ያለብን ነገር ሪላቲቭ መሆን አለባት የመጀመሪያው ኢምፑቲንግ ሲስተም። ስለዚህ አሁን ለምሳሌ እዚህ ጋር 4.5 በ2 4.5 ኮማ 2 ማለት ነው። ስለዚህ ላይን እናሳለን 4.5 ኮማ 2 ሶ የመጀመሪያውን ፖይንት 4.5 ኮማ 2ን አስቀባን። ከዛ ደግሞ እንሄዳለን በሪላቲቭ። ሪላቲቭ ማለት አንጻር እንደማለት ነው። አት ምልክት ማለት አንጻር ነው። ሶ አት 2.0 ማለት ወደ ኤክስ ዳይሬክሽን 2 ሜትር ኦር እንዳስገባ ነው ዩኒት ትጓዛለች እንደማለት ነው። ወዴት?
ወዴት ነው ያለው? ወደ ኤክስ። አሁን ኤክስ ዋይ ኮኦርዲኔት ነው የሚቀመጠው አይደል? ስለዚህ አቱን ማለት ቱን የሚያመለክተው ሜትሩን ነው። ሜትር 2 ሜትር ወደ ኤክስ ይጓዛል። በአንጻሩ ግን ወደ ዋይ ምንም አይጓዝም እንደማለት ነው። እዚህም ጋር ስትመጡ ወደ ላይ ወደ ላይ ምን ይላል? አት 0.2 ማለት ከዚች ካለችበት ፖይንት ወደ ኤክስ ምንም አይጓዝም፣ ወደ ላይ ግን 2 ይጓዛል እንደማለት ነው። ሶ ሪላቲቭ የሚባለው ይሄ ነው። አት ምልክት አትን ነክተን የምናስገባት ቫሉ ዲስታንስ ትሆናለች፣ ግን የኤክስ እና የዋይ ዳይሬክሽን ዲስታንስ። ስለዚህ ለምሳሌ እኛ ብናስገባ አት 2.0 ብንል ምን እናደርጋለን? እዚች ጋ ክሊክ እናደርግና ታች ጋ ኮማንዳችን ጋር መትን ሺፍትን ተጭነን 2 ቁጥር እንነካለን። ሺፍትን ተጭነን 2 ቁጥር ሺፍትን ሳንለቅ 2 ቁጥርን ስንነካ አት ምልክት ይሰጠናል። አት 2.0 እንላለን ማለት ነው። ኢንተር ስንል እችን ፖይንት እችኛዋን ሌንግዝ ይሰራልናል ማለት ነው። ከዛ ወደ ላይ ደግሞ ምንድን ነው የሚለው? አት 0.2 አሁን እንዳደረግ ነው። እዚችም ጋር መትን አት 0.2 ኢንተር ስንል እችኛዋን ፖይንት ይሰራልናል ማለት ነው። ከታይ ደግሞ ምን አለን? አት ኔጌቲቭ 2.0 ኔጌቲቭ የሆነበት ምክንያት ምንድን ነው? ሁሌም ከዚችኛዋ ፖይንት እየለካ ስለሆነ ወደዚህ ሲሄድ ወደ ኤክስ ኔጌቲቭ ዳይሬክሽን ነው። ወደዚህ ቢሆን ግን ፖዘቲቭ ይሆን ነበር። ስለዚህ እንችነርተን አት ኔጌቲቭ 2.0 ኢንተር እንላለን። ሰዎች ፖይንት ሰራት መጨረሻ ክሎዝ ሲ ብለን ኢንተር ማለት እንችላለን፣ ወይም እዚች ገምትን ክሊክ ማድረግ እንችላለን። ስንጨርስ እስኬፕ የሚለውን መንካት እንችላለን። ከኪቦርዳችን ላይ ጥግ ላይ ኢኤስሲ የምትለዋል መንካት እንችላለን ማለት ነው። ስለዚህ ሁለቱን ሬክታንግሎች ሰራን፣ አንደኛውን በአብሶሉት አንደኛውን በሪላቲቭ። ምንድን የቀረን? በፖላር የምትሰሯ። ፖላር ደግሞ ማለት ሁሌም ማስታወስ ያለብን በአንግል የሚሰሩ ስራዎች ሲሆኑ፣ ለምሳሌ አንድ ላይ ላሳያችሁ። ኦርቶን አጥፍተን አንግል መስራት የሚመቸን ወደዚህ እንደዚህ መስራት እንችላለን። አንድ አንግል ይህ አንግል ስንት እንደሆነ ማወቅ አንችልም። ለምሳሌ ማወቅ ከተፈለገ ሌላ ሪፈረንስ ላይን ሰርተን፣ ለምሳሌ እንደዚች የምትባለው ሪፈረንስ ላይን ሰርተን ዳይሜንሽን ላይ ሄደን አንጉላር፣ ስለ ዳይሜንሽን በቀጣይ ክላስ በደንብ እናየዋለን፣ ግን ዳይሜንሽን ላይ ሄደን አንጉላር ከዚች ወደዚች ብለው 61 ዲግሪ አካባቢ ይሆናል። ሶ ይህም በገስ ስለሰራሁት ነው። እኔ ግን 45 ዲግሪ መስራት ብፈልግ እንዴት ሰራለሁ? ልክ የምናውቀው ዲግሪ በተለይ ደግሞ ለምሳሌ ፍሎር ፕላን እንትን ስቴርኬዝ ሴክሽን ላይ ስንሄድ ስቴርኬዛችን በአንግል መሰራት አለበት እንጂ ዝም ብሎ አይደለም የምንሰራው በገስ። ሶ አንግል አላት። አንግል ደግሞ ሲኖራት የምንጠቀመው የኢንፑቲንግ ሲስተም ፖላር ይባላል። ፖላርን በመጠቀም ኢንፑት እናደርጋለን ማለት ነው ዳታችንን። ሶ ፖላርን በመጠቀም ኢንፑት ስናደርግ እዚህ ጋር የተወሰኑ ነገሮች አሉ። የመጀመሪያው ፖይንት ቅድም እንዳልኳችሁ የሚነሳው 8.2 ወይም በአብሶሉት ነው የመጀመሪያ ፖይንት። ከዛ ነው ወደ ፖላር የምንሄደው። የመጀመሪያው ፖይንት ስንት ነች? 8.2። ስለዚህ ላይን እናዛለን። ስፔሲፋይ ምን ይላል? ላይን ይለና ስፔሲፋይ ፈርስት ፖይንት ይላል። ስንት ነበራሉ ያሉ? አሁን ለተሰዋት 8.2 8.2 ኢንተር ስንል ፖይንቱን ይሰጠናል። ኦርቶን ናብራ ችግር የለውም። ኢንክላይንድ ቢሆንም ኦርቶ ቢበራ ችግር የለውም፣ ቁጥር ስለምናስገባለት ማለት ነው። ስለዚህ እሱን ካስገባን በኋላ እንየው። አት ዋን ሊዛን 45 ይላል። ያ ማለት 1 ሜትር ርዝመት ያለው ላይን በ45 ዲግሪ ሳለኝ እንደማለት ነው። ስለዚህ እሱን ለማድረግ ከዚች ጋር ቅድም እንዳለው ክሊክ እናደርጋለን። ሺፍትን ተጭነን ሳንለቅ 2 ቁጥር አት ዋን ሌዛን ማለት አንግል ማለት ነው 45 ዲግሪ። ስለዚህ 1 ሜትር ርዝመት ያለው በ45 ዲግሪ ይስራልኝ እንደማለት ነው። ኢንተር ስንለው ምን ያደርጋል? እች ላይን ይሰራልናል። ከዚች ላይን እዚች ላይን ድረስ ምንድነች? ምንድነች? እች ላይን 45 ዲግሪ የሆነች ላይን ነች ማለት ነው። ስለዚህ አሁንም የተቀጣይ ስንሄድ አት ዋን ሌዛን 135 አንድ ሜትር ርዝመት ያለውን በ35 ዲግሪ ይሰራልኝ እንደማለት ነው። ስለዚህ ሽፍትን ተጭነን አት ዋን ሌዛን 135 ኢንተር
ስንለው እችኛዋን ፖይንት ያገኝልናል ማለት ነው። ቀጣይ ደግሞ ምናለን? አት ዋን ሌዘን 225 አት ሌዘን አት ዋን ሌዘን 225 ማለት አንድ ሜትር ሊንክዝ ያለው ላይ በ225 ዲግሪ ሳልንሌል ማለት ነው። ስለዚህ አሁንም ክሊክ እናደርግና ሺፍትን ተጭነን አት ዋን ሌዘን 225 ዲግሪ ከኔ ዲግሪውን 225 ዲግሪ ስንጨርስ ኢንተር እንላለን። ሶ ክሎዝ ማድረግ እንችላለን። እዚህ ጋር መጥቼ ኦርቶ እየበራ እዚች ጋር መዝጋት አልችልም። ስለዚህ ኦርቶን አጠፍተን እዚች ጋር መተን መዝጋት እንችላለን። ስንጨርስ እስኬፕ ከኪቦርድ ላይ። ስለዚህ 45 ዲግሪ ያለው እንትን ሰርተናል ማለት ነው። 45 ዲግሪ ያለው ሬክታንግል በ45 ዲግሪ ኢንክላይንድ የሆነች ሬክታንግል ዲግሪ ሰርተናል ማለት ነው። ሶ በመቀጠል ደግሞ ወደዚህ ሰርክል እንሄዳለን ማለት ነው። እቺ ሰርክል 7.6 ሴንተሯ 7.6 የሆነ ራዲየሱ 75 ሳንቲም የሆነ ወይም 0.75 የሆነ ሪንት ሰርክል ስራለን ነው የሚለው። ሶ መጀመሪያ ሰርክል እናዛለን። ከፈለግን ከዚች ጋር ሰርክል ማዛዝ እንችላለን። ካልፈለግን ድሮ ብለን እዚች ጋር ሰርክል ዊዝ ራዲስ ና ዊዝ ዲያሜትር ይላል። ለምሳሌ እዚህ ጌትስተን ምትለው ራዲስ አር ብሎን ይሰጠናል ራዲስ። ስለዚህ እዚህ ጋር መተን ድሮ ላይ ድሮ ሰርክል ላይ ሄዳችሁ ምን ማድረግ እንችላለን? ዊዝ ራዲስ በዲያሜትር ቢሰጣችሁ ኖሮ ይሄንን መምረጥ ትችላላችሁ። ካልሆነ ሲ ብላችሁ ሲ ጽፋችሁ ኮማንድ ላይ ሚንተር ማለት ትችላላችሁ። ስለዚህ አሁን ለምሳሌ እዚህ ጋር እንምጋል በዚች ጠቀም ድሮ ቱልባር ላይ ባሉት ሰርክልን እንጠቀም። ሶ ሰርክል ዝናዝ ስፔሲፋይ ሴንተር ፖይንት ፎር ዘ ሰርክል የት ጋ ይሁን የሰርክላችን ሴንተር ፖይንት ማለት ነው። ሴንተር ፖይንት ስንት ነው የሚለው ሴንተር ፖይንታችን የኛ 7.6 መሀሏ ማለት ነው። ሶ 7.6 ብለን ኢንተር ስንል እዚህ ይሰጠናል ፖይንት። ከዛስ ምን ይላል ከታች? ስፔሲፋይ ራዲየስ ኦፍ ሰርክል ይላል። አሁን የጠየቀን ራዲየስ ነው። ስፔሲፋይ ራዲየስ ይላል። ለምሳሌ እዚህ ጌት ስጠንም በራዲስ ነው 0.75 ግን በዲያሜትር ቢሆንስ? በዲያሜትር ቢሆን ኦብቪስሊ ዲያሜትሩ ለሁለት አካፍለን ማስገባት ይቻላል። ግን ጀስት ዲያሜትሩን ማስገባት ብንፈልግ ደግሞ እዚች ጋ መተን ዲ ነክተን ኢንተር ማለት እንችላለን። ወይም ዲያሜትር ላ ማለት ነው። ዲ ብለን ኢንተር ስናደርግ ምን ይላል? ስፔሲፋይ ዲያሜትር ኦፍ ሰርክል። እሺ ዲያሜትሩን ስጠኝ ይላል። እኔ ግን ያው በራዲስ ስለስጠኝ ራዲስ ማለት ይችላሉ። አር ብዬ ኢንተር ስለው ለምሳሌ እንድገማት እና ምናል ሰርክል ስንት ነበረች? ፖይንቷ የመሀሏ 7.6 ስፔሲፋይ ሴንተር ፖይንት ይለኛል። 7.6 ኢንተር ፖይንቷን ሰጥቶኛል። ሶ ስፔሲፋይ ራዲስ ዲያሜትር ቢሆን ኖሮ ዲ ብለን ኢንተር እንላለን። አሁን ግን ራዲስ ስለሆነ 0.75 ኢንተር ብንለው ሰርክሌን ይሰራልኛል ማለት ነው። ሶ ሰርክሌን በዚህ አይነት መንገድ ይሰራል ማለት ነው። ስለዚህ ድሮይንጋችንን በሶስቱም የኢንፑቲንግ ሲስተም አስገባ ማለት ነው። ሶ ጽሁፋችንን ለመጻፍ ከተፈለገ እዚህ ጋር መጻፍ እንችላለን። ግን ስንጨምር ቅድም ፎርማቱ ስክሪፕት በጣም ትልቅ ስለሆነ ለዚህ ስዕል አይሆንም። ስለዚህ ፎርማት ቴክስት ስታይል ጋር በመሄድ አምስት የነበረችው ወደ አንድ ነጥብ አምስት አካባቢ መልሰን ለምሳሌ ብናየው ክሎዝ ከዚህ መርጠን የተሻለ ይሆናል። አሁንም እንቀንሳት ወደ አንድ ሶሪ ፎርማት ቴክስት ስታይል እሺ አንድ ማረጋት የተሻለ የሚሆን ይመስለኛል። ካልሆነ ከዚህም በላይ መቀነስ ይቻላል። ግን እስቲ እዚህ ላይ እንጻፍ። የመጀመሪያው ያው አብሶሉት ነው። አብሶሉት ትልቅ ነው። ስለዚህ ማጥፋት ይቻላል። ክሊክ አድርገን ዲሊት ፎርማት ቴክስት ስታይል 0.5 ብናረግ ክሎዝ። እስቲ እዚህ ጋር አሁን የተሻለ የሚሆን ይመስለናል። ሶ አብሶሉት ሶሉት ከዛ ኦኬ ሶችን ክሊክ አድርገን ልክ ፎልደር በምናንቀሳቀስበት ወይ ድረግ አድርገን ወደዚች ጋር ማስጠጋት ይቻላል። ሶ እዚችን ጋር መጻፍ ከተፈለገ አሁንም በዚች መጠቀም ይችላለን። ካልሆነ ደግሞ
ቴክስት ብለን ጽፈን በላይ እዚች ጋር የት ጓ ከዚች እዚች ድረስ ኦርዞ ብናበረ ከት ብሎ እንዲጻፍ እዚህ ድረስ ብንለው ጻፍ ይላል። ሪላቲቭ ሪላቲቭ ከዛ እዚች ጋር መተ ፖላር ብለን መጻፍ እንችላለን ማለት ነው። ስንጨርስ ስኬፕ የሚለው ምልክት እናካለን። ሶ ስለዚህ በእነዚህ አይነት መንገድ ጽሁፋችንን መጻፍ ይህንንም ማስቀመጥ ይኖርብናል ማለት ነው። ስለ ዳይሜንሽኖች በኔክስት ክላስ እናያለን። በዚህኛው ክላስ ስለነበረን ቆይታ በጣም እያመሰገንኩኝ ካብሬያቸው የነበርኩት ሲቪል ኢንጂነር አቤል ሙልቀን ነበር። ኮንታክት ማድረግ ለምፈልጉ በዚህ ኮንታክት ማድረግ ትችላላችሁ። ለነበረን ቆይታ አመሰግናለሁ። ታንክ ዩ።